እሺ እንደምን አላችሁ ተማሪዎች በዚህ ክፍል ውስጥ ወይም በዚህ ቪዲዮ ውስጥ የምናየው ስለ ዩኒት ኮንቨርዥንስ ኦፍ ሌንግዝ ነው የምንለው ወይም ደግሞ የርዝመትን የመለኪያ አሃድ ከአንድ አሃድ ወደ ሌላ አሃድ እንዴት እንቀይራለን የሚለውን የምናይበት ክፍል ነው የሚሆነው ይሄ ስለዚህ በጣም መሰረታዊ የሚባል በተለያዩ የርቀት መለኪያዎች ላይ የምናገኛቸውን ቁጥሮች ለመደመር ለማባዛት ወይም ለማካፈል እያንዳንዳቸውን የምንጠቀምባቸውን ቴክኒኮች ሁሉ ለመጠቀም የግድ ይህንን ነገር ማወቅ ስላለብን የምናየው ክፍል ነው የሚሆነው። ስለዚህ በመጀመሪያ ደረጃ እዚህ ጋር ካያችሁት ቴብል አለ ወይም ይህንን ቴብል ብዙ መጽሐፎች ላይ ልታገኙ ትችላላችሁ። ይሄ ቴብል የሚነግረን ምንድን ነው? ከአንድ መለኪያ አሃድ ወደ ሌላ መለኪያ አሃድ እንዴት መቀየር እንችላለን የሚለውን የሚያሳየን ነው የሚሆነው። ስለዚህ እሱን እኔ እዚህ ጋር እንደምታዩት relationship between meter and other non SI units ይላል። ያ ማለት በሜትር እና በሌሎች non SI unit ያ ማለት SI unit የምንላቸው ምንድናቸው? ዓለም አቀፋዊ መለኪያ አሃድ የምንላቸው ናቸው። በሱና በሌሎች ደግሞ ዓለም አቀፋዊ መለኪያ ባልሆኑ ዩኒቶች መካከል ያለው ግንኙነት ምን ይመስላል የሚለውን የሚያሳየ ነው የሚሆነው። ስለዚህ መጀመሪያውን እዚህ ጋር ካያችሁት 1 ሜትር ማለት 100 ሴንቲሜትር ነው ይላል። ስለዚህ ከዚህ በኋላ 1 ሜትር ያልን የምንጠራው 100 ሴንቲሜትር ነው። 2 ሜትር ቢሆን ስንት ሴንቲሜትር ይሆናል ማለት ነው? 200 ሴንቲሜትር ይሆናል። ስለዚህ እያንዳንዷ ሜትር 100 100 ሴንቲሜትር ትለካለች ማለት ነው። እሱን የሚያሳየን ነው የሚሆነው። ሌላኛው ደግሞ 1 ሜትር ወደ ሚሊሜትር መቀየር ብንፈልግ 1 ሜትር ማለት ደግሞ 1000 ሚሊሜትር ነው ይለናል ማለት ነው። እዚህ ላይ እያንዳንዷ ሜትር 1000 1000 ሚሊሜትር መለካት ትችላለች። ባጭሩ ደግሞ እዚህኛው ጋር እንደምታዩት 1000 ሜትር ደግሞ ስንት ኪሎ ሜትር ነው ይለናል? 1000 ሜትር 1 ኪሎ ሜትር ነው ይለናል። ያ ማለት 1 ኪሎ ሜትር ለመሙላት 1000 ሜትር መሆን አለበት። 1 ኪሎ ሜትር በጣም ትልቅ ነው። ለምሳሌ አሁን እንደ በአቨሬጅ አንድ ሰው 1 ሜትር እርምጃ ይራመዳል ብንል 1 ኪሎ ሜትር ለመለካት ወደ 1000 እርምጃ መራመድ ይጠበቅባችኋል ማለት ነው። ስለዚህ እዚህ ጋር እንድታነጻጽሩት ነው ይሄንን ምሳሌ እየነገርኳችሁ ያለሁት። 1 ኪሎ ሜትር ማለት በጣም ትልቅ ነው የሚሆነው ወይም ደግሞ ትልቅ ዲስታንስ ነው የሚሆነው። ሌሎችን ግን አብዛኞቹን ታውቋቸዋላችሁ። ለምሳሌ አሁን ሚሊሜትር ምን ያክል ይሆናል? 1 ሚሊሜትር ምን የምታክለዋ ነው? 1 ሚሊሜትር ምንላት? 1 ሴንቲሜትር ምንላት? ሴትኛዋን ያክል የምትረዝም ነው የምትለውን ማስመሪያችሁም ላይ ያያያችሁ መለየት ስለምትችሉ እዚያ ላይ ታዩታላችሁ። ሌላኛው ደግሞ 1 ሜትር ስንት ኪሎ ሜትር ይሆናል? አሁን 1000 ሜትር 1 ኪሎ ሜትር ነው ብለናል። 1 ሜትርስ ብትሆን ስንት ኪሎ ሜትር ትሆናለች? 0.001 ኪሎ ሜትር ነው የሚለው። በጣም ትንሽ የኪሎ ሜትር ናት የምትሆነው ማለት ነው። ስለዚህ ይሄ ቁጥር አለን። ሌላኛው ደግሞ 1 ሚሊሜትርን ወደ ሜትር መቀየር ብንፈልግስ ስንት ነው የሚሆነው? 1 ሚሊሜትር 0.001 ሜትር ነው የሚለው። አሁን እዚህ ጋር እየዘረዘርን ያላችሁ ነገሮችን በሙሉ ያው በየጊዜው ስታዩአቸው ወይም በቃላችሁ እነዚህ ነገሮች የምታስተውሷቸው ይሆናል። ነገር ግን በደንብ እንድትረዱት የምፈልገው ነገር እዚህ ላይ ከአንድ መለኪያ አሃድ ወደ ሌላ መለኪያ አሃድ ለመቀየር የምናደርገው ምን አይነት ቴክኒክ አለ የሚለውን እንድታዩ ነው። ከዛ ቀጣይ ነው ለምሳሌ አሁን ቀጣይ ላይ ስናይ ደግሞ ምን ይለናል? 1 ሴንቲሜትር ሴንቲሜትር ነው የሚለን፣ 0.01 ሜትር ነው ይለናል። ስለዚህ 1 ሴንቲሜትር ምንላት 0.01 ሜትር ነች። ከሴንቲሜትር ወደ ሜትር ለመቀየር ብፈልግ ይህንን ቴክኒክ ነው የምጠቀመው ማለት ነው። ሌላኛው ደግሞ 1 ኪሎ ሜትር ስንት ሜትር ነው? ከላይም ሜትር ነው ነበር። 1 ኪሎ ሜትር የምንለው ስንት ሜትር መሙላት አለበት? 1000 ሜትር መሙላት አለበት ማለት ነው። ስለዚህ እነዚህን ካየን ባጭሩ ከአንድ ዩኒት ወደ ሌላ ዩኒት ለመቀየር የምናደርገውን ነገር እዚህ በቀኝ በኩል ላይ ካለው ማየት ትችላላችሁ። ለምሳሌ ኪሎ ሜትር አለኝ እዚህ ጋር ሜትር አለኝ እዚህ ጋር ሴንቲሜትር አለኝ እዚህ ጋር ሚሊሜትር አለኝ። አሁን እያንዳንዳቸውን አሁን እስካሁን ያየነው ከሜትር ጋር ለምሳሌ ሌሎች መለኪያ ዩኒቶች ያ ማለት ሚሊሜትር፣ ሴንቲሜትር፣ ኪሎ ሜትር ከሜትር ጋር ያላቸውን ግንኙነት አይተናል። ስለዚህ ከአንዱ ዩኒት ወደ ሌላ ዩኒት እንዴት መቀየር እንችላለን የሚለውን ደግሞ እኔ ለምሳሌ አንድ ሰው ከኪሎ ሜትር ወደ ሜትር መቀየር ቢፈልግ አንድ የሆነ ኪሎ ሜትር ቢሰጣችሁ ለምሳሌ 10 ኪሎ ሜትር ተሰጥቷችሁ ይሄ 10 ኪሎ ሜትር ስንት ሜትር ይሆናል ብትባሉ እሱን ለመቀየር ምን እናደርጋለን ማለት ነው። ከኪሎ ሜትር ወደ ሜትር ለመቀየር በስንት እናባዘዋለን? በ1000 እናባዘዋለን። ስለዚህ 10 ኪሎ ሜትር ከነበረ 10 ኪሎ ሜትር ሲባዛ በ1000 ስንት ይሆናል? 10000 ይሆናል። 10000 ሜትር ሆነ ማለት ነው። ስለዚህ 10 ኪሎ ሜትር ማለት 10000 ሜትር ነው። 5 ኪሎ ሜትር ቢሰጣችሁ ስንት ታደርጉታላችሁ? 5 ኪሎ ሜትር ስንት ሜትር ነው ብትባሉ ስንት ታደርጉታላችሁ ማለት ነው። ስለዚህ 5
ሲባዛ በስንት ታደርጉታላችሁ ማለት ነው? በ1000። ስለዚህ 5 ሲባዛ በ1000 ስንት ይሆናል? 5000 ሜትር ይሆናል ማለት ነው። ስለዚህ ኪሎ ሜትሩ ተሰጥቶኝ ወደ ሜትር ቀየር ከተባልኩኝ በስንት አባዛለሁ ማለት ነው? በ1000። እሺ ሌላውን እኔ የሆነ ሜትር ተሰጣችሁና ደግሞ ከሜትር ወደ ሴንቲሜትር ቀይሩ ብትባሉስ በስንት ታባዛላችሁ? በ100 ነው የምናባዛው። ለምሳሌ አሁን 3 ሜትር ስንት ሴንቲሜትር ነው ብትባሉ ስንት ነው የሚሆነው? ስለዚህ 3 ሜትር ሲባዛ በስንት? በ100። ስለዚህ 3 ሲባዛ በ100 ስንት ነው የሚሆነው ማለት ነው? 300 ምን? 300 ሴንቲሜትር ይሆናል። ስለዚህ 3 ሜትር ማለት 300 ሴንቲሜትር ነው የሚለውን መውሰድ ትችላላችሁ ማለት ነው። ስለዚህ ማንኛውንም በሜትር የተሰጣችሁ ነገር ወደ ሴንቲሜትር ለመቀየር በ100 ነው የምታባዙት። ሌላኛው ደግሞ እኔ ከሴንቲሜትር ወደ ሚሊሜትር መቀየር ብፈልግስ? ለምሳሌ 2 ሴንቲሜትር ስንት ሚሊሜትር ነው ብባል የምጠቀምበት የራሱ የሆነ ፎርሙላ አለው ማለት ነው። ስለዚህ ከሴንቲሜትር ወደ ሚሊሜትር ለመቀየር ከፈለግኩ በስንት ነው የማባዛው? በ10 ነው የማባዛው። ስለዚህ በ10 አባዛዋለሁ ማለት ነው። ለምሳሌ 2 ሴንቲሜትር ስንት ሚሊሜትር ይሆናል? 2 ሲባዛ በ10 2 ሲባዛ በ10 ስንት ነው? 20። ስለዚህ 2 ሴንቲሜትር ማለት ስንት ሚሊሜትር ሆነ ማለት ነው? 20 ሚሊሜትር ሆነ ማለት ነው። ስለዚህ እናንተ ይችን ነገር ከፈለጋችሁ ጽፋችሁ ትይዟትና በደንብ እስከምታስታውሱት ወይም በቃላችሁ እስከምታውቁት ድረስ ጽፋችሁ ትይዙትና በየቀኑ አንዳንድ ምሳሌዎች ኤግዛምፕሎች ሲሰሩ በደንብ የምትረዱት ነገር ነው የሚሆነው። ስለዚህ እዛ ላይ ማየት ትችላላችሁ። ሌላኛው ደግሞ ልክ እነዚህን አሁን አየን። አሁን እየቀየርን የነበረው ከምንድን ነው? ከትልቁ ወደ ትንሹ ሜዥርመንት ነው እየቀየርን ሄድን። አሁን ደግሞ ከትንሹ ጀመረን ወደ ትልቁ መቀየር ብንፈልግስ? ለምሳሌ ከሚሊሜትር ወደ ሴንቲሜትር መቀየር ብፈልግ ምንድን ነው የማደርገው? ስለዚህ ከሚሊሜትር ወደ ሴንቲሜትር ለመቀየር ከፈለግኩ ከላይ በስንት ነበር ያባዛሁት? ከሴንቲሜትር ወደ ሚሊሜትር ለመቀየር በ10 አባዝቼ ነበር። አሁን ደግሞ ምን አደርገዋለሁ ማለት ነው? ከሚሊሜትር ወደ ሴንቲሜትር ለመመለስ በ10 አካፍለዋለሁ። ስለዚህ በ10 ሳካፍለው ምን ሆነ ማለት ነው? በሌላ መንገድ አንድ ሲካፈል ለ10 ስንት ነው? 0.1 አይደለም የሚሆነው? ስለዚህ በሌላ መንገድ ምን ማድረግ ነው? የተሰጠኝ ሚሊሜትር በ0.1 አባዛዋለሁ ማለት ነው። ስለዚህ ለምሳሌ 10 ሚሊሜትር ስንት ሴንቲሜትር ነው ተብላችሁ ብትጠየቁ፣ አሁን በደንብ እዩት። አሁን ሚሊሜትር ነው የተሰጠኝ፣ ወደ ሴንቲሜትር ነው መቀየር የምፈልገው። ስለዚህ በስንት ላባዛው ማለት ነው? በ0.1 አባዛዋለሁ ማለት ነው። ስለዚህ 10 ሲባዛ በ0.1 ስንት ይሆናል? ወይም ያ ማለት ምን ማለት ነው? 10 ሲባዛ በአንድ አስረኛ ወይም 10 ሲካፈል ለ10 ማለት ነው ባጭሩ። ስለዚህ ስንት ይሆናል ማለት ነው? 1 ይሆናል ማለት ነው። ስለዚህ 10 ሚሊሜትር ስንት ሴንቲሜትር ሆነ ማለት ነው? 1 ሴንቲሜትር ሆነ። ለምሳሌ 100 ሚሊሜትር ስንት ሴንቲሜትር ይሆናል? 100 ሚሊሜትር ስንት ሴንቲሜትር ይሆናል? በደንብ እዩት ይሄን። እሺ ስለዚህ ምን እናደርጋለን ማለት ነው? በሚሊሜትር ወደ ሴንቲሜትር ለመቀየር በ0.1 ነው የምናባዛ፣ ወይም ደግሞ በአንድ አስረኛ ማባዛት። ያ ማለት ማንኛውንም የተሰጠንን ቁጥር ለ10 ማካፈል ማለት ነው። ስለዚህ 100 ሲካፈል ለ10 ብናደርገው ስንት ይሆናል? 10 ይሆናል። 10 ምን? 10 ሴንቲሜትር ሆነ ማለት ነው። ስለዚህ 100 ሚሊሜትር ማለት 10 ሴንቲሜትር ሆነ ማለት ነው። ሌላኛው ደግሞ ከሴንቲሜትር ወደ ሜትር እንቀይር። አሁን ቅድም ከሜትር ወደ ሴንቲሜትር ስንቀይር በ100 ነበር ያባዛ ነው። አሁን ደግሞ ለ100 እናካፍላለን ማለት ነው ማንኛውም የተሰጠንን ቁጥር። ስለዚህ ከሴንቲሜትር ወደ ሜትር መቀየር ስንፈልግ ለስንት እናካፍለዋለን? ለ100 እናካፍለዋለን፣ ወይም ደግሞ በ0.01 እናባዛዋለን ማለት ነው። ለምሳሌ 1000 ሴንቲሜትር ስንት ሜትር ነው ብንባል ምንድነው የምናደርገው ማለት ነው? ለ100 እናካፍለዋለን ማለት ነው። ስለዚህ 1000 ሲካፈል ለ100 ስንት ይሆናል? 1000 ለ100 ካካፈል ነው 10 ይሆናል። ያ ማለት 1000 ሴንቲሜትር ማለት 10 ሜትር ነው የሚለውን ይነግረናል ማለት ነው። ሌላኛው ደግሞ ከሜትር ወደ ኪሎ ሜትር እንዴት እንቀይራለን የሚለውን እንይ። ልክ ከኪሎ ሜትር ወደ ሜትር ለመቀየር በ1000 እንዳባዛ ነው ሁሉ፣ አሁን ድጋሚ ከሜትር ወደ ኪሎ ሜትር ለመመለስ በ1000 እናካፍለዋለን ማለት ነው። ስለዚህ በ1000 እናካፍለዋለን ማለት ደግሞ በ0.001 እናባዛዋለን ማለት ነው። ለምሳሌ እዚህ ጋር እንይ። 10000 ሜትር ስንት ኪሎ ሜትር ነው ተብላችሁ ብትጠየቁ ምንድነው የምታደርጉት? አሁን በኪሎ ሜትር የተሰጠን 10000 ነው። ስለዚህ 10000 ለ1000 እናካፍለዋለን። ስለዚህ 10000 ሲካፈል ለ1000 ስንት ይሆናል? 10 ይሆናል ማለት ነው። ስለዚህ
10000 ሜትር ማለት 10 ኪሎ ሜትር ይሆናል ማለት ነው። ስለዚህ እነዚህ ነገሮች በደንብ ይዋቸው ከአንድ ዩኒት ሲስተም ወደ ሌላኛው ዩኒት ሲስተም እንዴት መቀየር እንችላለን የሚለውን በደንብ እንድታጤኑት አንድ በዚህ በቀይ በኩል ያሉትን መጠቀም ስላላችሁ፣ ሁለተኛ ነገር ደግሞ በዚህ በግራ በኩል የተዘረዘሩትን ከቴብሉ እያያችሁ ከአንድ ዩኒት ወደ ሌላ ዩኒት እንዴት መቀየር እንችላለን የሚለውን በየቀኑ ስትሰሯቸው በደንብ በቀላችሁ ታስታውሳችኋላችሁ ማለት ነው። ስለዚህ ማንኛውም ጥያቄ ቢመጣ ከአንድ ዩኒት ሲስተም ወደ ሌላ ዩኒት ሲስተም ለመቀየር አትቸገሩ ማለት ነው። ስለዚህ ሁልጊዜም ቢሆን አካባቢያችሁን በደንብ ተመልከቱ። የምታገኛችሁ ማንኛችሁንም ጥያቄዎች እየለካችሁ እየቀየራችሁ ለመስራት ሞክሩ። ስለዚህ በሌላ ክፍል እስከምንገናኝ ድረስ ለዛሬው እዚህ ጋር ይበቃናል። ደህና ሁኑ።